ሴት መሰረች ባለ ሊፕስቲክ ማኖክሴ ማለቴ ቢያንሴ አላስ አብይ ግን እነዚህ ሰዎች እንት ነገር ጻፋችሁ ማይሆን ነገር ታናገሩኛል እንዳታስቀስፉኝ ብቻ አንደኛና የዛሬው ምርጥ ኮሜንት ባካላ ሻጋላ ባላ ዚጋራስ ተውሽ ካላችሁ ጉዴ ፈላ እንዴት ናችሁ የሰብስክራይበር ተሳሳትኩ እንዴት ናችሁ የቻናላችን ሰብስክራይበሮች ከዚ አይ ቲንክ ኮለል ጋር የኔ ነገር መጋጨቱ ደስ ያላችሁ አልመሰለኝ በውስጥ መስመር ብዙ ነገሮች እና ያን ኮሜንት ላይና ለምን ይቀላቀላል የሚለውን ነገር ስለሰማን የናንተን የቻናል ተከታዮች እናንተ ከሌላችሁኛ ስለሌለ ያ ነገር እንደ ትልቅ ነገር ስለያዝ ነው ወደ ሌላ ቻናል ገብተና አዲስ ቻናል ተከፍቷል 10 ኮሜንቶችን የሚያነበበት ያቺን ቻናል ለማግኘት ከታች ያለችው ሊንክ መጫን ነው የባለፉ ሳምንት ኮሜንቶች ደስ የሚል እዛ ጋር አንድ ልጅ ግን እንትን ባትሆን ኖሮ ያልችልልሽ ግን አልጨረሽምና በዚህን ተዋለ ዛሬ ይዘን ለይመጣለው 10 በጣም ያው እንደተለመደው ምርጥ ኮሜንቶች ናቸው 10 ኮሜንት የማን እንደሆነ ለመናገር 3 2 1 የህተ ማርያም አይደለም የህተ ድንግል ነው እህተ ድንግል ማለት ምን ማለት ነው ጎበዞች ተማሪዎች ድንግልና ማለት ከ ወሲባይ አይደለም እህተ ድንግል ምትባልታችሁ ባልሰማችሁ እህተ ድንግል ይዛ የመጣችሁ ደግሞ ዘጠነኛ ንጉስ አለ ቆመላቸው ይባላል ቆሜ ከባድ ሰው ስለ ቆሜ ለምን እንደምናወራው ካላችሁ ስለ ቆሜ ተወሩ ደግሞ ሪኮሜንቶች አሉ ምክንያቱም እህተ ማርያም ይያለች ስምንተኛው ንጉስ መጣ ዱባ እንዴት እንደሚተከለክ ብሎ ቲክታክ ላይ ያየ ሰው ያቋል ዱባ እንዴ ነው የሚጣለው ብሎ ዘጠነኛው ንጉስ ምን ይጥል ይሆን አብረን እንከታተለው እኔን እንዲያው የሚጥለው ቆሜ በውስጥ መስመሪያው እንግዲህ የፕሮግራሙ እንዲላል ጓደኞቼ ኮሜንት አራጊው ወንዲውን ሴት አልተከሰም ወይ ዘንድሮ አለ ዘፋኙ ጋብዙልኝ ባካችሁ ስለዚህ ዘፈን ትክክለኛ ሰዓቱ አሁን አገኘ ወይ ዘንድሮ ወይ ዘንድሮ የደምስ ፍሎታ እንዴ ወይ ዘንድሮ ናልከን ተነግሮ ምን ሰራለው ኒ ኮሜንት ማነው በይድም ጽያለኝ እዴ ብሎ ሚዘፍንበት ትክክለኛው ሰዓት አሁን ነበር ደሞ አንድ ዘፈን ነበር የራፕ ፍሎታ ዘንድሮ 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 የስንቱ ይነገር የስንቱ ተነግሮ ዘንድሮ ውስሜት ላይ ገባ አስረኛ ኮሜንት ዘጠነኛ ኮሜንታችን ያቺኛዋ ገነት ሄደሽ መሰላት እንዴ ቃልቲ እንጂ ለክ ስል ካፌ ነው ቀደመኝ እዚህ ጋር አብል አፌ ላይ ተይ ነበር ወላሰን እኮ ነው እኔ መፈራው እቺ ሴትዮ ቃልቲ ሄዳ ካሉ ፖለቲከኞች ጋር የሆነ ጥምር መስመር ወይም ጥምር መንግስት ፈጥራ ወይ ፖለቲካ ፓርቲ ሰጥተው እንዲመጣ ከተ ድንግል ወንድመ ድንግል ምናምን ድንግል ተባብለው የሆነ ፓርቲ በድንግልና ላይ ተመሰረተ ከዛ በኋላ ሌላ ፓርቲ ሌላ ተቋም 108 ደርሷል ፓርቲዎቹ 109ኛ የምርጫ ቀስቀሱ ሲሰራ ነው ማለት ስምንተኛ እግዚአብሔር የመረጠው ሰው ማስክና ጓንት ምን ያርግለታል እምነትሽ እኮ ያድንሻል ይላል ታብሎ ተነግሯታል ለተንግ እኔ ግን እህተ ድንግል ራስዋታለም ባለችኝ ኮመንት ጀመር እሷ የምረጡኝ ቀስቀሳ ላይ ናት ገናኩ ምረጡኝ ይያለሽ አቤት እነሱ ሰው ስንት ነገር ነው የሚያናግሩ ዛሬ ብቻ ግን እህተ ማርያም ፖዝ ብላኝ እንዲህ ቢጂ እንደርቅ ከዛ እንደ ማይክል ጃክሰን ወይ እንዲያል ፈራ ምን ይታወቃል እንዴ እሷ እኮ ምን የተገለጸላት ሰው ናት ወይ አልገለጸልችልኝ እኔ ገጾቹን ገልጣለሁ እንጂ እሷ ላይ ኮመንቶች በሞላስ ሰባተኛ ተፈራረቁብን ምን አለባችሁ አንቺ ደግሞ ዘጠነኛ ንጉስ ልታመጭብን ነው ሆ አረ ይዚ ሰውዬ ፍራቻ እንግዲህ ከንግስና ጋር ፍራቻ አለው ማለት ነው መጥቷል ቁሜ ይባላል የፌስቡክ ፔጅ አለው ሂድና ቁምባቸው ላይ ብትፈልግ የፈለከው ማለት ይችላል መጥቷል የምረጡኝ ቅስቀሳውን ጨርሶ የሹመቱን ጉዳይ ጨርሶ በውስጥ መስመር ብዙ ሰዎችን እየሾመ ነው ስለዚህ ሹመት ምናምን ምትፈልግ ከሆነ ቁሜ ሙሉ ቪዲዮውን ለማግኘት ከታች ያለችሁ ሊንክ ይንኩ እዚህ ጋር ሙሉ የለም ሙሉ እዛ ጋር ያለው ሃይ